ሰው ክሪሽድ ሳይንስ አባዶ ነው ማለት ነው። ሽርዳዱ ተንጋንጋራና ሳልወጭ በላች እንዳትወርናሜ ሰው ክሪሽድ ሰው ካኛ ድን ተጋጭ ባሳዱ ያክ ባጃ ደስ የቦነ ብሪማሮ ባዳባባ ዲፊሽል ስታቢድ ነው ጀስታና ያዲሽል ሸሶን ያትራና ማና ማበከዝ ወሽ ባጃ Paramesh songarindo hanu pat savach miendo topa mesicheno fradeno me aperto racusi ciao un bacio a tutti.